የኢትዮጵያ እምነት ተከታዮች የሃይማኖት የተዋህዶ ሃይማኖት አላፊዎችና የእስልምና እምነት ተከታዮች እንዲሁም በኢትዮጵያ አርሶ አደሮች በልዩ ኃይላችን በመከላከያችን እንዲሁም በአማራ ፋኖ ህልውናችን እንዴት አላችሁ? እንደምን አላችሁ? እግዚአብሔር ፈቃዱ ሆኖ እንኳን እንዲሁ ለመገናኘት አበቃን። እና አሁን ያው እንግዲህ እግዚአብሔር ከኛ ስተትና ውለት አስቀያሚነት ምሮን ለእግዚአብሔር እንጂ እኔ ከስምንት ሰው አንድ ሰው አስቸጋሪ ሆኖ አይወጣብንም ነበር። ይህም ደግሞ የወጣ የራሳችን ከጎናችን ነው ያተባነውና እዚህ ደረጃ ያደረስነው እንጂ ያና አንድ ሰው አይደለም እዚህ ደረጃ ያደረሰ። ይህም ደግሞ ክርስቶስ የእውነት አምላክ የዋልድባና የቅዱስ ላሊበላ አምላክ የእምነታችንና የሃይማኖታችን የባንዲራችን አምላክ ፍርድ ይስጥልን። በሁለት ካራ የሚበላ ነው ይህን ያደረገና እንጂ ትግራይ እንኳን እኔ እናንተ ታውቋታላችሁ ምንም አቅም የላትም። እኛንን አቅማት አቅሟ እኛንን መካሯ እኛንን ስልትምና ሳውቃት እኛንን ምንጠውራትም እኛንን እንጂ እሷ አቅም የላትም። ተንኮልና ያው የሰይጣን ልጅ ናት፣ የዲያብሎስ ውላጅ ናት እንጂ እቺ በሰው አትመሰልም። እቺን ያቀፈ የኛ አማራና የኢትዮጵያ ውልድ ግን የነሱን ጻወት ይስጠው። ነገም ለፍርድ የሚቀርብ ይሁን። መንግስት ያላየው ጉዳይ አለ፣ እኛም ያላየነው ጉዳይ አለ። አላጥራንም ሳናጥራንም እንንቀሳቀስ ያል አሁን ምጉር በጉር ነው የምንማራ ያል ከላሽን አይመልሳቸው የሚል ነገር ሰማለሁ። ኧረ ከላሽን ወዲያ ማን ነው እሱ በላይ ማን እናምጣ? እና ጎበዝ አይደለም አማራነታችን ማሳወቅ አለብን። አሁን አማራ ለዜጋውና ለትውልዱ ደራሽ አማራ ነው። የአማራ መደራጀት የፋኖ መደራጀት ለኢትዮጵያ ነጻ ያወጣታል ተብሎ ይገመታል። እኔ አምንበታለሁ። ግን ፋኖ እንዲበተን በመደረጉ ድፍረት ውርደት መጣ። ይህ ነው ፋኖን የሚጠሉ ኃይሎች አዋረዱ፣ ጥቃት አገቡብ፣ ሃይማኖታችን አስጣሱት፣ አረከሱት፣ ድንበራችን አስቆረሱት እንጂ እነሱ ታውቋቸዋላችሁ። ገና ስንሄድባቸው እኮ ነው አንድ ሬሳ ሳንዘን ተከዜ ድንበራችን የደረስን። እና አሁን ደግሞ ቀላል ነው፣ የአካር ስልት ያስፈልጋል። እኛ የምንፈልገው ትጥቅና ስንቅ ብቻ። ይህ አርሶ አደር ግን የጎንደር ልጅ የቴዎድሮስ ልጅ ግን አይጠፋውም። ይህ አርሶ አደር አይጠፋውም፣ በገባው ገብቶ ወጥቶ ወጥቶ ያንቀዋል። እንድናስጨንቀው ኧረ በጣም ድፍረት ሆነ። እኔ ትንሽ ቀን የተለየው የእግዚአብሔር ብቻ ሀሳብ ነው እንጂ እኔ እንኳን አላችሁ ዘይ ጋር ከሞቱት ጋር ላይ እንዳለሁ አብሬያቸው እንዳለሁ እኔ ያውቃለሁ። አዝናለሁ፣ ተክዛለሁ። ያለ አግባብ ህይወት በአግባብ ብታልፍ አይቆረቆርም፣ ያለ አግባብ ሲያልፍ ግን የዶሮ ጫጩትም ታስቆረቁራለች። እና አሁን ደግሞ ፋኖ እንደ ፋኖነትህ ተደራጅ፣ ሻለቃ ባየህ ቀናው አለ፣ ሻለቃ መሳፍንት አለ። ለጊዜው ተገንተናል እና ይህን እናደርጋለን። ብዙ ጊዜ አንሰጥም። በቃን ይበቃናል። እንዴት እነሱ እርጉዝና መጫት መጥቶ የእኛን መሬት ያረደ ፍልሰተ
የብረ ቃል ኪዳኗን ፍልሰታ ስጋ የሚበሉ ፍልሰታ ስጋዋን በሏል። እኒህ ጋር ዛሬ ድርቡሽ ማለት ማን ነው? ድርቡሽ ማለት ማን ነው? ገዳም እግዚአብሔር አምላክ ከዚህ ሁላ ገዳሞች ራሱ ፈቅዶ በእጁ ረግጦ በእግሩ ረግጦ በእጁ ባርኮ የሰጠን ዋልድባ ገዳማችን የሚዳስሱ የሚወርሱ ቅዱስ ላሊበላ በመንፈስ የታነጸው ገዳማችን በጥበብ በነ ሰለሞን ጥበብ የታነጸውን ገዳማችን የሚደፍሩ እኔ ጊዜ ያሰጣል ጊዜ አያሰጥም። ይህን ያህል ጊዜ መቼም በጣም ነው እንቅልፍ አብስተናል። ግን ጀግናው ጎንደሬ፣ ጀግናው ዳባት፣ ጀግናው ሻኖራ ቀላ ወገራ፣ አጅሬ ቦዛ እውነት ይህን ጊዜ ልሰጣቸው አልፈቀድክም። የአካሄድ የጉዞ ጉዳይ ጎደሎ አለ፣ የተቀላቀለ በሽተኛ አለን። አሁንም መንግስት እኔ በወረዳ እና በዞን ያሉ ሰዎች አያስፈልጉም ሲባሉ ያስፈልጉ ያሉ ነው የሚያንቀሳቅሳቸው። ጥይቱን ላበበ ስጡ ሲባል ለከበደ የሚሰጡ ስንቅ ለከበደ ስጡ ሲሉ ላየ ለሚሰጡ እኒህ ያሉ እኔን ይፈትሽልን፣ በቅርቡ እነዚህን ያሳርፍልን። እስቲ በመረራ ክልል ያለ ኃይል መጥቶ ያገኘነኛል ያገኘን፣ እስቲ ስንቁና ትጥቁን ያምጣልን። እና እንዲያው ደግሞ ትልቁ መልእክቴ የኢትዮጵያ ተወላጆች በውጭ ያሉ በውስጥ ያሉ ዲያስፖራዎች እየተደራጁ ልገሳ ያደርጋሉ፣ እስከ ወረዳችን ልገሳ ያደርጋሉ። ልገሳው ግን ያለ አቅጣጫ ነው። በአሁኑ እውቅና እንዲያዝበት ያለ አቅጣጫ ነው። ገንዘባቸው አግድሞ እየከሰረ ነው። ወገናቸውን አልታደገውም፣ ዜጋቸውን አልታደገውም። እሳት ነው የሚበላው ያለ። አሁን ሲወድቅ የሰነበተ ከባድ መሳሪያ አንዱ እርሳስ ምን ያክል በምን እንደምትገዛ እስኪ ግምት አስገቡ። የማን ምር ነው? የእኒ እህቶቻችንና ወንድሞቻችን የአባቶቻችን የእናቶቻችን ንብረት ነው። ንብረታቸውም እየተቃጠለ ነው። ሰዋቸው መሞት አልዳ ነው። ስለዚህ አሁንም እስከ ክልልኛ ሰው እናደራጃለን፣ እንመድባለን፣ አካውንት እንከፍታለን። በዚህ መሰረት ሰንሰለት ይዞ ድጋፍ የሚያደርግ የፈለገውን የአቅም ድጋፍ ያደርግ ለዚህ ሰራዊት። ወትሮም እኮ አርሶ አደር ነው ገጀራ ወራዴ ይዞ አድዋ አንድ ላይ ያደረገው እንጂ አሁን ነው እኮ መንግስት ሰራዊት የመለመለና አደራጅ አሁን ነው። ደንበር ሲፈርስበት ክተት ተነስ ይባላል። አርሶ አደር ሆብሎ ይነሳል፣ ድል ያደርጋል። አሁንም ወደዛ ነው አደራውን ዝሮ ዝሮ ወደ ፋኖ ነው። የፋኖ አደራ ነው የሚሆን። የማታ ማታ እንሆ እንተያያለን። አደራው የፋኖ ነው። ጀግናው አርሶ አደር ተነስ ተነስ፣ እነቀው ማለት ያይዘን ነው የምንወድቅ። እንግዲህ እንደማማ አያቆሙንም። አረ በእውነት እርነ እንዲያው ውስን ሰሩ ይበቃው። ግን አልርነም። አይዟችሁ ስልት አለው። ምንሄድበት ስልት አለ። ደግሞ ልነግራችሁ ነኝ። ሻምበሎቻችሁን ጥራ ያሉ ሻምበሎች አመቻችሁልኝ እንጂ አገባቡን ልነግራችሁ ነኝ። አንድ ሙያ ሳይሰራ እጁ የምንጨብጥበት ስራ ይሰራል። ችግር የለም። እነሱ ናቸው ወንዶች። እኛ ወንድ አይደለም። እኛ አማራ ወንድ አይደለም። አረ እንዲያው እንጃ ውሸት ነው፣ ውሸታቸው ነው። አብደው ተለክፈው የመከር ውሻ ብዙ በክሎ ይሞታል አይደል? ይድናል? የተበከለ ውሻ ይድናል? አይድንም። እኒህ ደግሞ እንዲያ ናቸው፣ የሰይጣን ብክል ናቸው። እና የሚገርማችሁ ደፋርማ ቢሆኑ ሽሻ ነው ማን ነው የሚሉትን ተጠቅመው ይመጡ ነበር። በቅጠላ ቅጠል እኮ ነው የሚያሮጡት። ያለ ሰው ሰው እኮ አይደለም ያሮጣችሁ ማለት ያሮጠነ እኮ የሆነ ነገር የሚያሰክር የሰከረ ሰው ሙያ ያለው ሳይጠልፉት ይወድቃል፣ ሳይነቁት ይወድቃል። እና ያን ተጠቅመው ያብዳሉ፣ ይሮጣሉ። ረ እነዚህ ነፍስ የላቸውም እያለ ሰው መሰለው። አይደለም ጀግና ቁጭ አለ፣ አስር ሰው ይጥላል። እና እኛውን
በቃ ጊዜ ብዙ የለንም ጎበዝ ያባትን ስራ ልንሰራ መንግስተ ሰማያትን ልንወርስ መሬትን ልንተዋት ተዘጋጅተናል በቃ አዎ አሁንም እኔ ባልኩት አይሆንም የእግዚአብሔር ፈቃድ ሆኖ መሬቷን ተጠቅመን ሰማዩን መኛ እየው ሙተናል መሰውተ እንግዲህ ተዘጋጅተናል ለመሰውት ተዘጋጅተናል ሁሉንም ልንጠቀመው እንችላለን አንሞትም ውሸት አንሞትም ምንሞት እየተንዘላዘለ የዝግጅት እጥረት የስንቅ እጥረት የአልባሷ ልብስ የዝናብ መከላከያዎች እኒህን እጥረቶች ካልሆነ በስተቀር እኛ ምንም አንሞትም ብንሞትም መንግስተ ሰማያት የኛ ነው ብያለሁ እንግዲያ ካሁን ፊት ነግሬያችኋለሁ አሁንም ትግራይ ለአማራ ባንድ ከተደራጀ ባንድ ከተሰለፍ ቀላላችን ናት አሁንም እንደተናገርኩት እንጨብጣታለን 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 እንጨብጣታለን